ሰላም ጤና ይስጥልኝ ወደ ቻናሌ ቤተሰቦች እንደምን አላችሁ? በዛሬ የቪዲዮ ቱቶሪያል ይዤላችሁ የመጣሁት ነገር ምንድነው? ጂሜል አካውንት እንዴት እንከፍታለን የጉግል አካውንት እንዴት እንከፍታለን የሚለውን ነገር ለማሳየት እፈልጋለሁ ማለት ነው። ስለዚህ ይሄን ለማድረግ ያው ጉግል እንደምታውቁት ትልቅ የሆነ ሰርች ኢንጂን ነው። ማንኛውንም ነገር ሰርች አድርገን የምናገኝበት ነገር ነው። ከዛ በተረፈ ደግሞ ጉግል ላይ የተለያዩ ሰርቪሶች አሉ። የተለያዩ እዚህ ጋር እንደምታዩቸው የጂሜል ፋይል ከአንድ ቦታ ወደ ሌላ ለመላክ የአፕ ስቶር፣ የፕላይ ስቶር፣ የማፕ ሰርቪስ፣ ድራይቭ 15 ጂቢ ነፃ ሪሞት ሰርቨር ላይ ፋይል የምታስቀምጡበት ፐርማነንትሊ የፎቶ ሚት ላይ የምታደርጉበትን ነገር ሰርቪስ ለማግኘት ግዴታ ምን መኖር አለበት ማለት ነው? የጉግል አካውንት ሊኖራችሁ ይገባል ማለት ነው። ስለዚህ ጉግል አካውንት እንዴት እንከፍታለን የሚለውን በዚህ ቱቶሪያል አሳያችኋለሁ። አብራችሁ ቆዩ። እሺ ይሄን ለማድረግ የምንጠቀመው ሁላችሁም ክሮም ሰርች ኢንጂን ክሮም ይኖራችኋል። ሶ ክሮም ላይ ትገባላችሁ። ይሄው ክሮም ክሊክ አደርጋለሁ። ከዛ ክሮም ላይ ክሊክ ካደረግኩ በኋላ ይሄ እንትን ሲመጣልኝ እዚህ ሰርች ባሩ ላይ ሶ እዚህ ጋር ሳይን አፕ ጂሜል ብዬ ጽፋለሁ ማለት ነው። ሳይን አፕ ጂሜል እዚህ ጋር ሰርች ስታደርጉት ሳጀስት ያደርጋችኋል ይሄንን። ከዛ በኋላ ይሄንን ክሊክ ታደርጋላችሁ። ጉድ ከዛ ሳይን ኢን ጂሜል አካውንት የሚለውን ሊንክ እዚህ ጋር ክሊክ ታደርጉታላችሁ ማለት ነው። ይሄው ሶ እዚህ ጋር ክሬት አካውንት ትሉታላችሁ። ክሬት አካውንት የሚለው ላይ ፎር ማይሰልፍ የሚለውን ክሊክ አደርጋለሁ። ከዚህ በኋላ ፈርስት ኔም እንዳስገባ ይጠይቀኛል። ሶ መክፈት የምትፈልጉትን ፈርስት ኔም ለምሳሌ እኔ ማድረግ የፈለኩትን እዚህ ጋር ጻፍኩለት። ከዛ ላስት ኔም እንደዚህ ጻፍኩለት። ከዛ ኔክስት ትለዋለሁ። ለዚህ ሪሎድ ያደርጋል። እዚህ ጋር የሚያስቀምጠው በርዝዴይ ኢንፎርሜሽናችሁ ነው። ሶ በርዝዴይ ኢንፎርሜሽን መሙላት ከፈለጋችሁ ምሳሌ እዚህ ጋር የጀንደር ነው። ሶ ጾታችሁን ነው የምትሞሉት ማለት ነው። ከዛ ኔክስት ትለዋለሁ። ከዛ የኢሜል አካውንት ከነዚህ አማራጮች ውስጥ መሆን ይችላል ወይ እያለኝ ነው። ሶ ባይ ዲፎልት ይሄን አምጥቶልኛል። እኔ የተመቸኝ የኢሜል አካውንት ማስገባት ከፈለኩ ለምሳሌ እዚህ ጋር በየጽፌ ለዚህ ብዬ ይሄንን ያደርግልኛል ማለት ነው። ሶ የተመቻችሁ እናንተ ማትረሱት የኢሜል አድራሻችሁን እዚህ ጋር ጽፋላችሁ ማለት ነው። አሁንም ሪሎድ ያደርጋል። ከዛ ፓስወርድ ሴት ታደርጉለታላችሁ ማለት ነው። ሶ ፓስወርዳችሁ ሞር ማትረሱትና ሊገመት የማይችል ቢሆን እንደምታዩት ኢትዮጵያ የሚል አለ። ሶ በኢትዮጵያ ስልክ ኮድ የኢትዮጵያን የሚለውና ስልክ ቁጥራችሁን እዚህ ጋር ትጽፋላችሁ ማለት ነው። ስለዚህ ያው እኔ ጻፍኩለት። ከዛ ኔክስት ትለዋለህ። ኔክስት ስለዚህ ይሄ ስሜክስቱ የሚለው የጉግል አካውንት በዚህ ክሬት ተደርጎልኛል ማለት ነው። ስለዚህ የአካውንቴን ኢንፎርሜሽን እልካለሁ። በነገራችን ላይ አንዳንዴ ኮድ ቬሪፊኬሽን ኮድ ይልክላችኋል አውቶማቲካሊ ስልክ ቁጥራችሁን እንዳስገባችሁ ቬሪፊኬሽን ኮድ ይልክላችኋል። ያንን ኮድ የቬሪፊኬሽን ቦክስ አለ እዚህ እንዳጋጣሚ ሆኖ ቬሪፊኬሽን ኮድ አላከልኝም። ምክንያቱም አውቶማቲካሊ ስልኬና ሲም ካርዴ አንድ ላይ ስለተመዘገበ ዲቴክት ማድረግ ይችላል ማለት ነው። ሶ እናንተ ጋር እንደዚህ ከጠይቃችሁ ቬሪፊኬሽን ኮድ ጉግል እንደ ፌስቡክ ቬሪፊኬሽን ይልክላችኋል። ያን ቁጥር ከቬሪፊኬሽን ቦክስ ጋር ታስገባላችሁ ማለት ነው። ሶ እነዚህ የጉግል ሰርቪስ እና ተርሞችን አግሪ ያደርጋሉ። አግሪ ካደረኩ በኋላ ቅድም እንዳሳየዋችሁ የጂሜል
የጉግል ፎቶ፣ የጉግል ድራይቭ አጠቃላይ የጉግል ሰርቪሶችን ከዚህ በኋላ በቀላሉ አክሰስ ማድረግ እችላለሁ ማለት ነው። ኢሜል አካውንቴም ታያችሁት ማለት ነው። ስለዚህ አሁን ሪሎድ እያደረገ ነው። ስለዚህ ለምሳሌ ቅድም እዚህ ጋር ያስገባሁትን አካውንት እዚህ ጋር አድ አናዘር አካውንት ብዬ ሉክ ምሳሌ ቅድም አካውንቴ እንደዚህ ነበር። ከዛ ሶሪ ኦኬ ዜን ፓስወርድ ኔክስት ለዋለሁ። አያችሁታ ይሄ ሲሜክስ የሚለው ክሬት ተደረገልኝ ማለት ነው። ሲሜክስ የሚለው ሲሜክስ ቱ የሚለው ጉግል አካውንት ክሬት ተደረገልኝ። እዚህ ጋር የክሮሙን ቲም መምረጥ ትችላላችሁ። ሶ ከዚህ ጋር ምንድነው እዚህ ጋር ያሉ ሰርቪሶችን በእኔ አካውንት አክሰስ ማድረግ እችላለሁ ማለት ነው። ለምሳሌ ጂሜል እስኪ ስለ ጂሜል አንዳንድ ነገር ልበላችሁ በዚህ አጋጣሚ ማለት ነው። ምክንያቱም ጂሜል ከተለያየ ቦታ ሆናችሁ አት ኤ ታይም በአንድ ጊዜ እስከ 25 ሜጋባይት ዳታ የተለያየ አይነት ዳታ መላክ እንደምትችሉ በድራይቭ ላይ 15 ጂቢ ፋይል ማስቀመጥ እንደምትችሉ ቱ ይላል። ይሄው እዚህ ጋር ሜል ለማድረግ ማለት ነው። ስለዚህ ኢንቦክስ ኮምፖስት ላላችሁ መጀመሪያ ለምትልኩለት ሰው ከዛ በኋላ ቱ የሚለው ላይ የሰውየውን ኢሜል አድሬስ ትጽፋላችሁ ማለት ነው። ለምሳሌ የኔን ኢሜል አድሬስ እዚህ ጋር ብጽፍ ጽፋለሁ። ከዛ ሳብጀክቱ ምን ለምሳሌ እስኪ ግሪቲንግ ሶ ቦዲ ኦፍ እዚህ ጋር የምትፈልጉትን ነገር እዚህ ያላችሁ ትጽፋላችሁ። ከዛ ፋይል አታች ማድረግ ብትፈልጉ ለምሳሌ ዶክመንት ነገር አታች ማድረግ ከፈለጋችሁ እዚህ ጋር ትገባላችሁ። እዚህ ኢችን ክሊክ ስታደርጉ ሉክ እዚህ ጋር ክሊክ ስታደርጉ ዶክመንት ያስመርጣችኋል። ሶ አታች ማድረግ ትችላላችሁ። ከዛ ለምሳሌ እኔ የኔ ፋይል ለምሳሌ ሉክ እስኪ ከሆነ ቦታ ላይ የሆነ ነገር መርጬ ብልክ ለምሳሌ ይሄን ፋይል ሴንድ ለዋል ይሄ ቪው ሜሴጅ ላይ ተላከልኝ ማለት ነው። ለማን ለዚህኛው ኢሜል አካውንት ማለት ነው። ስለዚህ በዚህ ሂደት ፋይል ሼር ማድረግ እንደምትችሉ ነው። ሌላ ጉግል ላይ የተለያዩ ሰርቪሶች አሉ። ቀጣይ በሚኖሩን ቱቶሪያል ጠቃሚ የሆኑ የጉግል ሰርቪሶችን አሳያችኋለሁ ማለት ነው። ዛሬ አይ ዊሽ ግልጽ እንደሆነላችሁ ተስፋ አደርጋለሁ። ከዚህ በኋላ በሚኖረን ቆይታ ስልካችሁ ላይ ሆናችሁ ለምትከታተሉ ልጆች ወይም ስልካችሁ ላይ ሆናችሁ ለምትከታተሉ ልጆች ከስልካችሁ ላይ ክሮም ላይ ትገባላችሁ። ከክሮም ላይ ያሉ 3 ነጠብጣቦችን በመጫን የክሮማችሁን ቪው ዴስክቶፕ ሳይት ስታደርጉት እኔ ኮምፒውተር ላይ የምሰራው እናንተ ስልካችሁ ላይ አንድ አይነት ይሆንላችኋል ማለት ነው። ኢንተርፌሱ አንድ አይነት ይሆንላችኋል። ሶ እኔ የምሰራውን ስቴፕ እያንዳንዱ ነገር በቀላሉ ትከታተላላችሁ ማለት ነው። ተመሳሳይ ይሄ እዚህ ጋር ትሄዳላችሁ። ይሄን ነካውኝ ከዛ ዴስክቶፕ ሳይት ስለው ቀጥታ ያያችሁታ እዚህ ጋር ይሄና ልክ እንደየትኛው ሆነልኝ ማለት ነው። ልክ እንደዚህ ማለት ነው። እንደዚህ አይነት ሆነልኝ ማለት ነው። አያችሁታ ዲስፕሌይ ሆነልኝ ማለት ነው። ሶ ለምሳሌ እዚህ ጋር የፈለጋችሁትን ነገር መጻፍ ብትፈልጉ እዚህ ጋር ክሊክ እያደረጋችሁ በተመሳሳይ ስቴፕ እንደኔ አይነት ሁኔታ መከተል ትችላላችሁ ማለት ነው። ስለነበረን ጊዜ እጅግ አመሰግናለሁ። ጠቃሚና ፈጣን መረጃዎች እንዲደርሷችሁ ሰብስክራይብ ማድረግ አትርሱ። እሺ ከተመቻችሁ ደግሞ ላይክ በማድረግ ሊሰራ የምትፈልጉትን ነገር ከስር ኮሜንት ላይ ጻፉልኝ። ይመቻችሁ።